ትምርቱም ታቋም በጣም ስለረዳኝ ነው መሰለኝ ፈተና ላይ በጣም ጥሩ ውጤት ያመጣትና አንድ መጥቻ በጣም ደስ ብሎኝ ለስምንተኛ ክፍል እንደውም እኔ ሳጠና ወይ ደግሞ ታቋማን ስመለከት እየጻፍኩም ብዙ ጊዜ እንትን ብለውና ለስምንተኛ ክፍልም ደፍተሩን ማስቀመጨ ወደፊት እንደጠቀመው አረፍቶኛል። እኔ ማየው ብዙ ጊዜ አፕሊን ፊዚክስ ኬሚስትሪና ማለት ብዙ ጊዜ አዘወትራል በጣም ረድቶኛል። ለምሳሌ አሁን ወደፊት ወይም ደግሞ ቀጣይ ለነማረ ምን ይችላልቸውን ዩኒቶችን በቀላሉ እንድረዳና ቀድሜ እንድገነዘብ ይረዳኛል። እና ልክ ሳቋማ ሲመጣ ምናምን ብዙ ጊዜ ሰለማይ በጣም ቀልብ ይነበር ነው ፊዚክስ በጣም ጎብጃለሁ ተምርቱ ቀላል በሆነ መንገድ ሰለማይ ያስረዱና ሲያስረዱንም በመሳሌ አድርገው ልክ አንድ ተማሪ ሊገባው በሚገባው መልኩ አድርገው ሰለማይ ያስረዱን በጣም ደስ የሚልና በዛ አጋጣሚ ቶሎ እንድንረዳ ይረዳናል ማለት ነው። አም ይረዳኛል ባለ ተፈልግበታለሁ እዚህ ዲክሽነሪ ምናምን ላላገኝ እችላለሁ ነው በዚህ ላይ በጣም ይረዳኝ። ቪዲዮው ጥሩ ነው። በመጀመሪያ ፊዚክስ ነበር የማይገባኝ ትምህርት እቸገር ነበርና በአሁኑ የሰለጨመርኩ ደስ ብሎኛል ረድቶኛል በደንብና የበለጠ እንትን ያስረዳኛል። ለምሳሌ እዚህ አንድ አስረድቶን ያው ግን አስተማሪ አንዳንድ ያለፋቸው ነገሮች ቢኖር እዚህ ላይ በደንብ እረዳዋለሁ ማለት ነው። የአፕሊኬሽኑ ላይ ዩቲዩብ ላይ ተጠቀማለሁ ማለት ያለው በጣም ያስረዳሉ። ለምሳሌ እዚህ ትምህርት ቤት በተለያየ ምክንያት ሳልከታተለው ብቀር እሱን ቤቴጄ እንዲደግምልኝ ራሱን ብቻ ይዤ እሱ ላይ ስልኩ ላይ ስፈልግ ያስረዳኛል። ስለዚህ እንዳስተማሪ ስለሆነ በጣም ይገባኛል። ሆኖም ታየው ይገባው ጽሁፉም እንግሊዘኛውም አማርኛውም እየተቀላቀለ ስለሆነ በጣም አንደርስታንድ ታደርጋለሽ ማለት በጣም ደስ የሚለው። አስተማሩ ከመስተምር ቀደም ብዬ ለመዘጋጀት ከሱ ጋር እኩል ለመሄድ ለመረዳትም ሆነ እንትን ከባድ አይሆንብኝ ቀለል ነው ይገባኛል ማለት ነው። ለምሳሌ አሁን ፊዚክስ ነበር በጣም የሚከብደኝ ነበረው እና እሱም ካገኘሁ በኋላ ነው በጣም ግልጽ የሆነልኝ የመጣና ውጤት የሚተሻሻልኝ ነበር። እሱም ፊዚክስ በፍጥነት ተራሱ እንዲኖረኝ አድርጎኛል ቶሎ እንድመልስም አድርጎኛል። በራሴ መተማመን ሁኔታ ከዚህ ካለበት ላይ እየጨመረ ነው የመጣው ነበረኝ። አሁን ባለኝ የጠቀምበት ነበረ የተሴብስታ ጀምሮ ከዋልዳ ትምህርት ጋር በዩቱብ ነው በአብዛኛው ዩቱብ ላይ አሳይመንት ምናምን ስሰራ ያጣሁት ቴለ ሁሉንም አግኝቻለሁ። ኬሚስትሪ ሁሉንም እጠቀማለሁ ግን በአብዛኛው ኬሚስትሪ ይተለያል ደስ ይላልም አንድ ላይ እንትንም ስለው የበለጠ ውጤት አሻሽሎልኛል። አብሬው በደንብ ሄጃለሁ ግን ተሻሽያለሁ ከበፊቱ ማለት ነው። ኬሚስትሪ ግን ባለፈው ዝቅተኛ ነበርኩኝ አሁን ተሻሽያለሁ። ከ6 ወደ 7 ስናልፍ ሁሉም ትምህርት በአብዛኛው ይዛያ ነው እና ትንሽ ደግሞ እንግሊዝኛ ለሚያቅታቸው ይከብዳል። ሳቋማ ላይ ግን ስናየው አማርኛ እየተረጎመና በደንብ እያስረዳ ስለሆነ ብዙ ትምህርቱን እንግሊዝኛ ብቻ ስለሆነ አጠለው። ኬሚስትሪ፣ ባዮሎጂ፣ ማትስ ምናምን ሳይንሶች ናቸውና ናቹራል ሳይንስ ስለሆኑ እነሱን እንዳጠላቸው ያደርገናል። ከዛ ግን አሁን ሳቋማው ካገኘው በኋላ በጣም እንደወዳቸው ደግሞ ትክክለኛ ትምህርቱ ላይ ለውጥ እንዳመጣ በደንብ ረድቶኛል። ሳቋማው መማየቴ በአጥንታል ምንም ነገር መስራት እንደምችል በምንባብ ማለት ነው። ምንባብ ሰው ይቀየራል የሚባል እውነት እንደሆነ ተረድቼበታለሁ። በብዛት አንዳንድ ኤክሰርሳይሶች ሲሰጡና ለፈተና አቅራቢያ ሲደርስ ያልገቡኝን አንድ ለመደግመምና ለመከለስ ቀድሞ ለመዘጋጀት እንደዚህ ፕሬዘንቴሽን አለ ስንባል ለዛ ስንዘጋጅ ጠቅላላ ለፈተናም ይጠቅመናል ፕሬዘንቴሽን። ከዛ በዛ ማጋጣሚ አንድም ለፕሬዘንቴሽኑ ብለና አየዋለሁ ሁለተኛው ደግሞ ለወደፊት ለፈተናም ይጠቅመናል ብዬ አነባለሁ። ባዮሎጂ ላይ አንደኛም ከመቶ መቶ እንዳመጣ አርጉኛል እሱ አግዞኝ ሁለተኛ ደግሞ የክላስ ተሳትፎ እንዲጨምር አርጉልኝ። ሌላ አጠቃላይ ሳቋሙ አፕሊኬሽኑ ዩቲዩብ ቪዲዮም በጣም አሪፍ ነው። በትምህርት ውጤቴም ጥሩ አስተዋጽኦ አርጓል ብዬ አስባለሁ።